بزمن أي من قصرات، جمينستر مصري أبي سيكوا قام كذت أن يوان دوم نبتر. نتر يا سياميو دكمو يجنزبنا يجواديا مينستر. ياهوني سياميو يجابيوش مينستر رجيم تاريخ خالات شو تك أمات في تين يام بيكون. كتسد أو تلقوان تار بته جيبهوني تاتك بارون لاسفلت من باتشو ميتشلو تك أمات جنبات تاريخو جن بأججول النبتر. تك أمات جنبات هسندل بس هايلم بلوجستيكس ميتموال لا تك قام. وسرارم تنكره هون تك قام كم جنبات هنزار وزوسنا نتوش نبرو. كلو تماغست وديكن يقبرنا تاكسا سبا سبسراتون بتكنولوجي كمدق جف باش شاقر تقل قايمت ان يهونو يسرا كبابين مفتر تكوراتي تسدو قود داينون باللفت كزيات واسرار بتكنولوجي بسوهايلاك انقنباطا بزو سرا سرتنا زاري زيها واسالاي يمتايوت سرا يزيها كان نو باطلت انتماني سبات باسرول السراتين يوش مصراتاون يادر ريجيو يهواسا قبيش منستر كرنجاف صفت بيت زاري سوس متوايا مصراتين يوش جالو የገቢ አሰባሰብ አቅሙ ደግሞ 3.48 ቢሊዮን ብር ማድረስ ችሏል። ከ30 አመት በላይ የራስ ሁንጻና ቢሮ ያልነበረው ቅርንጫፍ ጽፈት ቤቱ ግዚያውን መጣኝ بزمن التكنولوجيا جبهة سباسب هيدتون ليصلت اللي تودم يشلو هنصام تزاوروال ديجيتايز كمادرق قول لغون اغل قلوتي منسة تباتشون تقوامات لدن بنيوش ميچو نا تدراش اندهونو مادرق تلك استوازو ينوروال مالتنا كذلك قدم ينبرون هم نتا بناي يهواسا بتقام يتجنع النك إلى دم بنيوش يلتمتش نبرة زاري رقمو جنباتهم بمات أناك بزيد درجة عند المرق هنا لسلازي تلك أكمي هنا نال مالتنا دهاجر إيرغونوميكس بميل ويم دقمو የመንግስት አገልግሎት የምንሰጥባቸው ተቋማት ደረጃቸውን የጠበቁ እንዲሆኑ በሀገር ደረጃ ውሳኔ ተወስኖ ወደ ተግባር ገብተናል ባለፉት 5 የለውጥ አመታት በዚህ ሂደት ውስጥ ይሄ ስራ ትልቅ ባለቤትነት ያመራሩን ትኩረት አግኝቶ እንደዚሁም ደግሞ ለዚህ አስፈላጊ የሆነ የመንግስትና የሌሎች አጋዥ አካላት ሪሶርስ ተመድቦለት ሲሰራ የመጨረሻ ግቡ የአማራ ህንፃ ውስጥ መገኘታችን ብቻ አይደለም የመጨረሻ ግቡ በዚህ በአማራ ህንፃ ውስጥ የሚሰሩ ሰራተኞች የበለጠ ትጋት የበለጠ ለውጤት መዳዳት ኖሯቸው ለመንግስት አገልግሎት ተቀባዮች በእኛ ተጨባጭ ሁኔታ ደግሞ ለግብር ከፋዮች የኛን አገልግሎት ፈልገው ወደ ተቋማችን ለሚመጡ ሁሉ መልካም አገልግሎት ደረጃውን የጠበቀ አገልግሎት ለመስጠት እንድንችል ነው ስለዚህ ዓላማው ማሳመር ብቻ ሳይሆን ከዚህ ጋር አብሮ ጎን ለጎን ሊታሰብበት የሚገባ የአገልግሎት አሰጣጣችን ቅልጥፍናና ጥራትን ማሳካት ነው ማለት ነው የቅርንጫፍ ጽፈት ቤቱ ገቢ አሰባሰብ ከጊዜ ወደ ጊዜ ያደገ መጣን ቢሆን ሀገር ሀብት ትፈልጋለች ለዚህ ደግሞ ሚኒስትር መስሪያ ቤቱ የተጣለበትን ኃላፊነት ለመወጣት መሰል ለውጦች አጋጆቹ ናቸው። የአዲሱ ህንፃ ላይ የተሻለ ነገር ለመስራት የትሬኒንግ ሩም ግብር ከፋዮችን ሰፖርት ለማድረግ ቴክኖሎጂ በዋይፋይም ይሁን በቀጥታ በኔትወርክ በእነዚህ ሁሉ እንትን ለማድረግ የተመቻቸና የተስተካከለ ነው። ኢቭን ግቢ ውስጥ አገልግሎት እንስተንል ግቢውም ሰፊ ነው ሰፊ መኪና ማቆሚያ አለው እና ለኛ በጣም ኮምፕሊት ለውጥ ነው ለኛ በጣም ወትሮ ተቋሙ የነበረው ስፍራ ለአገልግሎት አሰጣጥ በእጅጉ ምቹ ያልነበረ ታላሚውን ግብር ለመሰብሰብ አዳጋችም ነበር ይላሉ የቅርንጫፍ ጽፈት ቤቱ ሰራተኞች 987 ነው የተጀመረው በተለያዩ የ
كراي بيتوش نو سيزواور يقويو اهم مجرشا لاي ينبر لبت نزا ابروكسيميتي لي ور اسرامت ميتاقا جزي يقويو نبت نو يهم نزا كادم بسي لسنتاقا ما ينبرو نزا لسرا مشوان نبرم مالاتي تشالا غابيا دارنو جاجا توش تشالو بزوشي توش تشالو منغدو اي مجم زوزي زناب زنبال بزناب زنب يكتمو غرفولو بنيا نبر سالف نبرو كزام بالفة من دونه بيتو براسو يافس نبر قطعمي يهنيا تاخسوليت بيرو عندنيو إلى ينيو فلور لس نبر زناب زم بيافس سال بتعمل دي شجر نبر قبل كفايوني مني متنا على اللمبوتا يتساقك كن نبر لنا كزيو لو وتنا ورزي متنا هنا هي تلك دستا فترة لنا لو كرنجاف صفت بيتو بأرات كل لوج بسد استماع كلات قابيني سب السبال بسيداما عند شاربا سمنت بأدوي توبيا سبات متو بماكلة توبيا سوس متو عمسا كأرومي عصد دست زونوج سوس متو عند قبر كفايو تشمالوت ايه قساونا تيالله چونا يمن قست يلي ما درجي توجنو كنسونو تاكسي من سب السبو يمن سب السبو متاكس كمن قست يلي ما درجي توجنو كمن قست بالباجيت مسرا بيتوج يسرا قبر የዊዞልዲንግ የገቢ ግብር ዊዞልዲንግ የተጨማሪ እሴት ታክስ ዊዞልዲንግ እነዚህ ነው የምንሰበስበው ማለት ነው ከመንግስት ከግለሰብ ወይም ከህግ ሰውነት ካላቸው PLC አክሲዮን ማህበር ሼር ማህበር ከነዚህ ደግሞ ንግድ ትርፍ የተጨማሪ እሴት ታክስ ዊዞልዲንግ ዲቪደንድ እነዚህን እንሰበስባቸዋለን እነዚህ ግብር ከፋዮች ካገኙዋቸው ገቢ በቀጥታ እንሰበስባል ይሄንንም ለመሰብሰብ ግብር ከፋዩ በአንዳንድ ጉዳዮች ምንም እንኳን ኤሌክትሮኒክስ ብናረጋ አሁንም በአንዳንድ ጉዳዮች ላይ ታክስ ሰብሳቢ መስሪያ ቤት መምጣት ፎልፎ ስለሚኖር ከዛ ተነስተ ከኮንሶ ተነስተ ሐዋሳ መምጣት የለበትም ከወልቂጥ ተነስተ ሐዋሳ መምጣት የለበትም ከባሌ ወይ ከግንድ ተነስተ ሐዋሳ መምጣት የለበትም ባሉበት ባሌ ላይ አንድ ታክስ ማዕከል አለን እዛ አካባቢ ያሉትን መሰብሰብ ድላ ላይ አለን አርባ ምንጭ ላይ ሶዶ ላይ ሆሳናና ወልቂጤ ላይ ስድስት የታክስ ማዕከላቶች አሉ ግብር ከፋዮች ባሉበት ሆኖ የሚያሳውቁበት ማለት ነው የሰርቪስ ዲሊቨሪ ጋር ተያይዞ ያለው ሁኔታ ምቹ ሁኔታዎችን መፍጠር ነው ተቋሙ ከቴክኖሎጂ ጋር ተያይዞ እንደሚታወቀው ከኢ-ፋይል ግብር ከፋዮች ባሉበት ሆኖ ኢ-ፋይል ያደርጉበት የሚችሉበት ሁኔታ እንዲፈጠር ሰፊ መሰረተ ልማት ዝርጋታዎች በማድረግ እየተሰራ ያለበት ሁኔታ ነው ያለው ኖቶሊሱ ብቻ ሳይሆን ክፍያዎችንም በኢ-ፔመንት የመቀበል ስራዎችን እየተሰራ ነው ያለው ስለዚህ ሰርቪስ እንጻው እነዚህን ቴክኖሎጂዎች በበቂ ሁኔታ መሰረተ ልማቱን ያሟላ እንደመሆኑ መጠን ለግብር ከፋዩም በቀላሉ ሰርቪሶችን ሊጠቀም የሚችልበት ሁኔታ እንዲፈጠር ኖቶሊሱ ብቻ ሳይሆን ተቋሙም ሰርቪሱን በብቃትና በጥራት ሊሰጥ የሚችልበት ሁኔታ እንዲፈጠር የእንጻው ግንባታ ትልቅ አስተዋጽኦ ነው ያለው ማለት ይቻላል። ያው ለደንበኞች አገልግሎት አንጻር ሲታየው ለደንበኞች በሚመች መልኩ ነው ከግራውንድ ጀምሮ ቢሮዎቹ የተቀመጣቸው እንዲሆን ተደረገ የካስተመር ፍሎውን ተከትሎ እንዲሆን ተደርጓል ለምሳሌ ግራውንድ ላይ መስገብ ቤት ገቢዎች ቀጥሎ ደግሞ ከገቢዎች በኋላ የሚገባባቸው ቦታዎች ላይ ካስተመር ወዳው እንዲያገኝ አንደኛ ፍሎር ላይ እንዲሆን ተደርጓል ወደ ላይ ከፍ ያለ ሲሄድ ሪር ነው ካስተመር መሄድባቸው ማለት ነው ከዛ በተጨማሪ ደግሞ ቢሮዎቹ ሰፋ ያለ ለካስተመር የሚመች መሆኑም ለአገልግሎት አሰጣጥ ጥሩ ነው ማለት ካስተመር መጥቶ የሚቀመጥበት መኖር አለበት ተስተናግዶ ሲመለስ ይቀመጣል በቆም የሚስተናገድ ስላልሆነ ሲቀመጥ ደግሞ ምቹ ቦታ ለምሳሌ አሁን ከዚህ በፊት የነበረንበት ህንጻ ምቹ አይደለም ለካስተመርም ከውበትም አንጻር እንዲሁም ደግሞ ለመቀመጥ ለመጠበቅ ዌቲንግ ቦታዎች ጥሩ አልነበሩ አሁን ግን እዚህ ቢሮ ውስጥም ቢሆን ከቢሮ ውጭ ደግሞ ኮሪደር ላይም ዌቲንግ ቦታዎች መቀመጫ መጠበቂያ ቦታዎች ምቹ ናቸው ስለዚህ ነፋሻ ንጹህ አየር ያለበት የተሻለ ቁጭ ብለው የሚጠብቁበት ቦታ አለ ከስተመር ሲበዛ በፊት እንቸገር ነበር ለማስቀመጥ ለማቆም ቦታ ይቸገር ነበር አሁን ግን ቦታዎች ብዙ ፍሪ ቦታዎች ስላሉ ከስተመር ቆሞ ቁጭ ብሎ መጠበቅ ይችላል ሳይጨናነቅ ማለት ነው ስለዚህ ለከስተመር አሰጣጥ የተሻለ ለአገልግሎት አሰጣጥ የተሻለ እንደሆነ እናምናለን ቀደም ሲል በነበርንበት ተቋም ላይ ወይም በነበርንበት
አካባቢ ምንም አይነት የስልጣና አዳራሾች አልነበሩም። ነገር ግን እዚህን ጻላይታችሁ ከሆነ ከ300 ሰው በላይ የሚይዝ አዳራሾች አሉ። ስለዚህ ለስልጣና በየትኛውም ሰዓት የማንቸገርበት ቀደም ሲል በተለያዩ ሆቴሎች በመሰብሰቢያ አዳራሾች በክራይ ተለያዩ እንትኖች ባልተመቹ ሁኔታዎች ነበር ትሬኒንግ ሲሰጥ የነበረው። ስለዚህ እሱም ትልቅ አስተዋጽኦ የሚያደርግ ነው ማለት። ስለዚህ የግብር ከፋዮች የህግ ተገዥነት ደረጃቸው ከፍ እንዲል ስልጣናዎች እንዲሰጡ የሚደረግበት ሁኔታ ነው ያለው። ይሄም ክፍል በተደራጀ ሁኔታ ስራውን እየከወነ ያለበት ሁኔታ ነው ያለው። ይህ ባለ 6 ወለል ዘመናዊ ህንጻ በውስጡ ካካተታቸው ግንባታዎች አንዱ የተቋሙ ከከፊል በላይ ሰራተኞች ሴቶች መሆናቸውን ከግምት ባስገባ መልኩ ምቹ የህፃናት ማቆያንም አካቷል። የተቋም ማሳመር ስራችን በአንድ በኩል ለተገልጋዮች የተመቸ አገልግሎት፣ ቀልጣፋ አገልግሎት፣ ዘመናዊ አገልግሎት ለመስጠት የሚያስችል ከመሆኑ ባሻገር ሰራተኞቻችንም ለስራ ወደ መስሪያ ቤታቸው ሲመጡ በሙሉ አቅማቸው ስራቸውን እንዲሰሩ ለማድረግ ማስቻል ላይም ትኩረት ያደረገ ነው። በዚህ ረገድ ለዚህ ፕሮግራም ተጠቃሚ የሆናችሁ ዛሬ እንዳየሁት የዴይኬሩም አልቆ ህጻናትን መቀበል ጀምሯል። የዚህ ተጠቃሚ የሆናችሁ በተለይ ሴቶች ከግማሽ በላይ የሆነውን ቁጥር በተቋማችን ስለምትይዙ ለዚህ እንኳን ደስ ያላችሁ ማለት እወዳለሁ። ልጅ ኢቨን ሰው ቤት ውስጥ የሚጠብቅል ሰው አግኝተህ ጥሎ መምጣትና እዚህ በቅርብህ ደግሞ አርገህ ስራን መስራት ሁለቱም የሚነጻጸሩ አይደለም። የኛን ተቋም በጣም በቃ በዚህ አጋጣሚ በጣም አመስገን እንፈልጋለሁ። አንደኛ ልባችን አርፏል፣ ፉል ታይማችንን ስራ ላይ እንድናደርግ ተረጋግተን ስራችን እንድንሰራ ያለው ነገር የተመቻቸው ነገር ተቋሙ በዚህ ልክ ትኩረት ሰጥቶ መሰራቱ በእውነት ከሆነ በጣም ደስ ይላል። ሲሄድ ብን ከዚህ በፊት የነበረው ነገር ምንድነው? ከስራ መቅረት ነው። ሰራተኛ ፈላልገን እስከምናገኝ ድረስ ያው ቤት ተቀምጠን ያለውን ነገር እንፈልጋለን። አሁን ግን ጥሩ ኦፖርቹኒቲ አለ። ሰራተኛን ባጠብቅ ልጅህን ይዘመተ ፉል ታይምህን ወደ ቤት ወደ ምናምን ሊድ ሳትል በአግባቡ ጊዜህንም ጉልበትንም እውቀትንም ተጠቅመህ መስሪያ ቤቱንም ታገለግላለህ፣ አንተም ትጠቀማለህ። ና ያው ጥሩ ነው፣ ደስ ይላል፣ በጣም ደስ ይላል። ተጠቃሚ ሆነናል። እጅግ በጣም የሚያምር ሁሉ ነገሩ የተሟላ የሚመጥን አይነት በቃ ደስ ለእይታ ሲያዩት ራሱ የሚያምር ነገር ነው። ለልጆች ደግሞ ለአይምሯቸው ለጤናቸው በጣም ጥሩ ነው፣ የሚበረታታ ነው፣ እጅግ በጣም የሚያስደስት ነው። በአዲሱ ቅርንጫፍ ጽሕፈት ቤት ግልጋሎት ሲሰጣቸው ያገኘናቸው ግብር ከፋዮችም ለውጡን በንጽጽር አውግተውናል። አንደኛ እዛም የነበረው ሁኔታ ከስተመር አያያዝ ዙሪያ በጣም ምርጥ ነበር፣ ሌተስት ነበር፣ ለሌላውም ጥሩ አራያ የሚሆን አይነት ቢሮ ነበር። ወደዚህም ከመጣ በኋላ በጣም ጥሩ ሰዎችንም አትራክት የሚያደርጉ ነገሮች አሉ። ሁለተኛ ደግሞ ሴንተርም በመሆኑ ተገልጋይ ቶሎ አገልግሎቱን የሚያገኙበት እድል አግኝተዋል። ከተማ መሃል በመሆኑ አሮጌ ገበያ ያለ ነበር ማቀውና እዛ ሰፈር በፊት አይታወቅም ነበር፣ ሴንተር ላይም አይደለም። እዚህ መምጣቱ በጣም አሪፍ ነው፣ በጣም ደስ ይላል። ህንጻው የተሰራ ያ ቦታ ለፓርኪንግ በጣም ችግር ነው፣ ገበያ ውስጥ ነው፣ በጣም ክራውድድ ነውና ወደዚህ መምጣቱ ለዚህ በጣም አሪፍ ነው። በ2017 እንደ ሀገር ተጠባቂ የገቢ አሰባሰብ ሂደት በእጅጉ ከፍ ያለ እንዲሆን የተወጠነ ሲሆን የሐዋሳ ቅርንጫፍ ደግሞ ይህን ምቹ እድል ተጠቅሞ የላቀ አፈጻጸም ይጠበቅበታል። 2017 ከመቼውም ጊዜ በላይ የተለየ የገቢዎችንና ጉምሩክን ሰራተኞች ትኩረት የሚሻ ዓመት ነው። ምክንያቱም እንደ ሀገር የተሟላ የማክሮ ኢኮኖሚ ሪፎርም ተደርጓል። የሪፎርም ቁልፍ ጉዳይ ደግሞ የሀገር ውስጥ ገቢ ማሻሻል። ይሄን ለማድረግ ባለፉት 3 ወራት በጣም ውጤታማ ስራ ሁሉም ብራንቾቻችን ሰርተዋል። ስለዚህ ለሐዋሳ ቅርንጫፍ የምመኘው የያዝነውን ግብ ማሳካት ብቻ ሳይሆን እንደ ሀገር ለጣልነው
የኢትዮጵያ ኢኮኖሚ ስብራትን ሊያሻሽል የሚችል በዋናነት ደግሞ የሀገር ውስጥ የታክስ ገቢ ከሀገራዊ ጠቅላላ ምርት ጋር ያለው ንጽጽር እንዲሻሻል የሚያስችል ተጨማሪ ጥረት በማድረግ ለጣልነው ግብ ብቻ ሳይሆን ለተጨማሪ ስኬት እንዲበቁ መኝላቸዋለሁ። የ2017 2016 ከሰበሰብ ነው ወደ 2 ቢሊዮን ነው የተጨመረው። ወደ 5.64 ቢሊዮን ነው እቅዳችን። ይሄ እቅድ 100% እንድናሳካ ነው የሚጠበቀው። ከዚህ በላይ ነው የሚፈለገውና ይሄን ለማድረግ ከዚህ በፊት ከምንሰራው ከመደበኛ የሥራ ሰዓት በተጨማሪ ማታም ሽተን ቅዳሜ እሁድ እነዚህ ሰዓቶች ሁሉ ሰርተን የተጣለውን ታርጌቱን ለማሳካት ጥረት ስለምናደርግ እናሳካለን ብዬ ነው ተስፋ የሚያደርገው። በተመሳሳይ መልኩ እንደ ገቢዎች ሚኒስቴር 13 ቅርንጫፍ ጽህፈት ቤቶች ናቸው ያሉን። ሁሉም ቅርንጫፎች የራሳቸው ኦፊስ፣ ምክንያቱም ገቢ መንግስት እና ሀገር እስካለ ድረስ የሚቀጥል ስራ ስለሆነ የተቋም ግንባታ ስራችን ወደፊትም ተጠናክሮ የሚቀጥል ነው። በቅርብ ጊዜም ሌላ ማዕከል እንደዚሁን መርቃለን። በሂደት ላይ ያሉ የሚገነቡ መሬት አግኝተን በግንባታ ሂደት ላይ ያሉ አሉ። ስለዚህ አጠናክረን የተቋም ግንባታ ስራችንን ሙሉ ማድረግ ቴክኖሎጂም የሰው ኃይል ግንባታም እንደዚሁም ደግሞ የመስሪያ ፋሲሊቲ ማመቻቸትም የቀጣይ ትኩረታችን ነው የሚሆነው ማለት ነው። በቅርንጫፍ ጽህፈት ቤቱ ህንጻ ግንባታ ጉልህ አስተዋጽኦ ለነበራቸው አመራሮች፣ ባለድርሻ አካላት፣ ግለሰቦችና ተቋማት የሚኒስቴር መስሪያ ቤቱ እውቅና ሰጥቷል። ኦሮሚያ ክልል ውስጥ የምትገኘው አዳማ ከተማ የክልሉ የትራንስፖርት መናገሻ፣ የትምህርት ማዕከልና የኢኮኖሚ አውታር የሆነች ከተማ ናት። በፈጣን እንቅስቃሴዎች የተመላ የንግድ ማዕከልነቷም የከተማዋ መገለጫ ነው። ከአዲስ አበባና ከተለያዩ የኢትዮጵያ ከተሞች ለተለያዩ ማህበራዊ ግንኙነቶች የሚተሙ እንግዶችን የሚቀበሉ ታላላቅ ሆቴሎች ፈርጥ የሆኗት አዳማ ከተማ ከነኚህ የንግድ እንቅስቃሴዎች የምታገኘው ገቢም ከዓመት ዓመት እያደገ መምጣቱን መረጃዎች ያሳያሉ። የገቢዎች ሚኒስቴር አዳማ ቅርንጫፍ ጽህፈት ቤትም እንደ ከተማው አስተዳደር ሁሉ ከታክስና ታክስ ካልሆኑ ገቢዎች በየጊዜው የሚሰበስበው ገቢ እያደገ መጥቷል። ሀገራዊ ኢኮኖሚ ማሻሻያውን መሰረት አድርጎ የተዘጋጀው የ2017 በጀት ዓመት እቅድ ደግሞ ከዚህም ላቅ ያለ ነው። ሀገራዊ የሪፎርም ማሻሻያውን የኢኮኖሚ ሪፎርም ማሻሻያውን በተከተለ መልኩ እቅዳችንም በከፍተኛ ሁኔታ እንደ ተቋምም የጨመረበት ሁኔታ ነው ያለው ማለት ነው። ሶ ከዚህ አኳያ እኛም ኦልሞስት ወደ 6 ቢሊዮን ብር አካባቢ ለመሰብሰብ እቅድ ያዝንበት ሁኔታ ነው ያለው። ሶ ይሄንን እቅድ ለማሳካት እንግዲህ ከእቅድ ዝግጅት ጀምሮ ፈጻሚን አመራርን እንዲሁም ደግሞ ታማኝ ግብር ከፋዮቻችንን ለዚህ እቅድ ሞተሮቹ እነሱ ስለሆኑ በዝግጅት መስራፍ ውስጥ በሚገባ ማለት ነው በሚገባ የተዋየንበት ሁኔታ ነው ያለው ማለት ነው። የበጀት አመቱን እቅድ ለማሳካት አገልግሎት አሰጣጥን ቀልጣፋ ማድረግና ማዘመን አስፈላጊ እንደሚሆን የተገነዘበው ቅርንጫፍ ጽህፈት ቤቱ በገቢዎች ሚኒስቴር ድጋፍ አዲስ ህንጻ ማስገንብቷል። ተቋሙ የግብር ከፋውን እንግልት ለመቀነስ ከፍተኛ የሆነ የቴክኖሎጂ ሪፎርሞችን አድርጎ ተግባራዊ ያደረገበት ሁኔታ ነው ያለው ማለት ነው። ይሄ ዘመናዊ ህንጻ አገልግሎታችን የበለጠ እንዲሳለጥ ለግብር ከፋውም ይሁን አገልግሎት ለሚሰጠው አመራርም ሰራተኛ ምቹ ሁኔታን እየፈጠረና አገልግሎት መስጠት ብቻ ሳይሆን ተጨማሪም ከዚህ ጽፈት ቤት ውጡ የማይል ጥሩ የሆነ ስሜትን የፈጠረልን እና የበለጠ ተልኳችንን አገልግሎት አሰጣጣችንን የበለጠ ውጤታማና እንድናሳልጥ በሚያደርገው መቹ በሆነ ሁኔታ የተሰራ
ተቋም ነው። ለገቢ አሰባሰብ ስርዓቱ ፍጹም ምቹ እንዳልነበር የሚነገርለትን ህንጻ በመተው አዲስ ህንጻ አስገንብተው ለተሻለ ስኬታማነት መንቀሳቀስ የጀመረው የአዳማ ቅርንጫፍ ጽፈት ቤት በዚሁ ሳምንት አጋማሽ አዲሱን ህንጻ ለምርቃት አብቅቷል። በምርቃ መርሃ ግብር ላይ ንግግር ያደረጉት የቅርንጫፍ ጽፈት ቤቱ ስራ አስኪያጅ አቶ ሰለሞን ደርቤ በ2016 በጀት ዓመት ጽፈት ቤቱ የህግ ተገዥነትን በማረጋገጥ በኩል ስኬታማ ተግባራትን ማከናወኑን ተናግረዋል። መንግስት በአገር ደረጃ የተነደፈውን አገራዊ ሪፎርም ተከትሎ የገበያዎች ሚኒስቴር የ10 ዓመት እና በመካከለኛ ጊዜ ዘመን የሚጠቀም ተቋማዊ እቅድ በማዘጋጀት ስራ ገብቷል። ይህንን የተሰጠውን ተልዕኮ ለማሳካት ብቃት ያለው የሰው ኃይል በማፍራት ዘመናዊ ቴክኖሎጂን በመጠቀም ፍትሃዊ የታክስ ስርዓት በመገንባት ታክስን በፈቃደኝነት የመክፈል ባህልን በማሳደግ ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ የሚያስችሉ ተግባራትን እያከናወነ ይገኛል። በዚህም መሰረት የቅርንጫፍ ጽሕፈት ቤታችን የ2016 የበጀት ዓመት ከታክስና ከታክስ ካልሆኑ ገቢዎች 3.85 ቢሊዮን ለመሰብሰብ አቅዶ 3.87 ቢሊዮን ለመሰብሰብ እቅዱን 101% ማሳካት ችሏል። ግብርን በፈቃደኝነት መክፈል የሰለጣኔ መሰረት ነው። ይህን በአግባቡ ተገንዝበው ለራሳቸውና ለመንግስት በመታመን የ2016 በጀት ዓመት ግብራቸውን በታማኝነት የከፈሉ የንግድ አካላት በእለቱ የዋንጫና የውቅና ሽልማት ተሰጥቷቸዋል። የግብር ከፋዮችን የክፍያ መጠን መነሻ በማድረግ የተዘጋጀው ሽልማት በፕላቲኒየም፣ በወርቅና በብር ደረጃዎች የተከፈለ ነው። የቱ ብራዘርስ እህት ኩባያ ነው። አመማደም ጀውላቸው ወደም አርጋል በሁሉም ተቋሞቻቸው የአዳማ ቅርንጫፍ ጽፈት ቤት በ2016 በጀት ዓመት ስኬታማ የግብር አሰባሰብ እንዲሁም በአዲሱ የህንፃ ስራ ላይ ጉልህ ሚና ነበራቸው ያላቸውን ተቋማትና አመራሮች፣ ሰራተኞችን እንዲሁም ሌሎች ደጋፊ አካላትን ሸልሟል። ባካቹ ወራል ስኩል 10 ግራም ወርቅና የምስጋና ሰርተፍኬት የተበረከተላቸው። በእለቱ የክብር እንግዳ በመሆን የተገኙት የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ የቀድሞ የቅርንጫፍ ጽፈት ቤቱ ህንፃ ለአገልግሎት አሰጣጥ አመቺ ያለመሆኑን ጠቅሰው በአዲሱ ህንፃ የሚሰጠው አገልግሎት የተሻለ መሆን እንደሚገባውም ተናግረዋል። የግብር ከፋዮች ሰነዶች ያሉበት ሁኔታ እንደዚሁም ደግሞ በየኪራይ ህንፃዎች የዘረጋ ናቸው የዲጂታል ሲስተሞች ያሉበት ሁኔታ ስናይ ኮስቲ ነበሩ፣ በጣም ፕሮዳክቲቭ አልነበሩም፣ የሰራተኞችን ተነሳሽነት የሚጨምር አልነበሩም። ግብር ከፋዮች ጽድት ብለው እንደመጡ ሁሉ ጽዳት ያለው አገልግሎት እንዲያገኙ የሚያስችሉ ተፈጥሯዊ በሆነ መንገድ እንኳን አንዳንድ የንጽህና መጠበቂያ እንትኖችን ያሟሉ አልነበሩም። ስለዚህ ከዛ አይነት የስራ ከባቢ ወጥታችሁ እንዲህ በአማረ ህንፃ አገልግሎት ለመስጠት እድል ያገኛችሁ የአዳማ ቅርንጫፍ ጽህፈት ቤት አመራሮችና ሰራተኞች እንኳን ደስ ያላችሁ ማለት እወዳለሁ። በዚህ ህንፃ የምንሰጠው አገልግሎት ከነበርንበት ቦታ በእጅጉ የተለየ እንዲሆን ይጠበቃል። አገልግሎታችን በጣም ቀልጣፋ፣ ለተገልጋዮች የተመቸን ቦታው ብቻ ሳይሆን እኛ አገልጋዮች ለተገልጋዮች የምናሳየው ፊት ሆስፒታሊቲ በጣም በእጅጉ የተሻሻለ ይኖርበታል።
ግብር ሰብሳቢ አካላት ከሌሎች አካላት ጋር ሲነጻጸሩ ከፍተኛ ኃላፊነት ያለባቸው መሆኑን ያስታወሱት ሚኒስትሯ ይህን ኃላፊነት በጥንቃቄ መወጣት እንደሚገባም ጠቁመዋል። የኢትዮጵያ ቀጣይነት የኢትዮጵያ ሉዓላዊነት ሙሉ የሚሆነው የኢትዮጵያ ገናናነት ሙሉ የሚሆነው ኢኮኖሚያዊ ብልጽግና ስናረጋግጥ ብቻ ነው። ለሌሎች ኢኮኖሚያዊ እንቅስቃሴዎች ወሳኝ ግብአት የሆነውን ፋይናንስ የምናመነጨው እኛ ነን። ለኛ የተሰጠን ኃላፊነት ከየትኛውም ተቋም የበለጠ ኃላፊነት ነው። ሀብት ላይ ነው ቁጭ ያለው ማለት ነው። ስለዚህ ኢኮኖሚ የሚያመነጨውን ሀብት ኢኮኖሚ የሚያመነጨውን ግብር በአግባቡ በመሰብሰብ ሀገርና መንግስት ለኛ የሰጠንን ኃላፊነት በብቃት እንድንወጣ አደራ ማለት እወዳለሁ። በሁለቱም ተቋማት በዶሜስቲክስም እንደዚሁም በከስተምስ የዘንድሮ ግባችን ከቢሊየን ወደ ትሪሊየን መሻገር ነው ብለን እንደ ሀገር የክልልና የፌዴራል መንግስት የታክስ አውቶሪቲዎች በጋራ 1.5 ትሪሊየን የታክስ ገቢ እንድንሰበስብ ይገባል። በኢትዮጵያ የታክስ አስተዳደር ውስጥ አዲስ የታሪፍ ምዕራፍ አዲስ ስኬት ለማሳካት እድል ያገኘልን። ለዚህ ደግሞ በጣም ብዙ ምቹ ሁኔታዎች አሉ። በመንግስት የተወሰዱ የማክሮ ኢኮኖሚ ማሻሻያዎች ለዚህ ጥሩ እድል ይዘው የመጡ ናቸው። በተለይ ከታክስ ማስበርበር፣ ከኮንትሮባንድ እንደዚሁም ህገወጥነትን ለመከላከል የሚያስችል የውጭ ምንዛሬ አስተዳደር ፖሊሲ በዋናነት ትልቅ እድል የሚሰጥ ነው ብዬ አስባለሁ። ስለዚህ ይህን እድል በመጠቀም እንደ ሀገር የያዝነውን ትልቅ ግብ እንድናሳካ ለዚህ ሁላችሁ ዝግጁ እንድትሆኑ አደራ ማለት እወዳለሁ። በተለያዩ የአደረጃጀት ሂደቶች በማለፍ የታክስ ገቢን ለመሰብሰብ የተጣለበትን ኃላፊነት ከ30 ዓመት በላይ ሲወጣ የቆየው የገቢዎች ሚኒስትር አዳማ ቅርንጫፍ ጽህፈት ቤት ከ280 በላይ ሰራተኞችም በስሩ ይዟል።